ውድ ጓደኞቼ እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ እግዚአብሔር ይመስገን። ይህ የቁምነገር-G ቲዩብ ነው። ላይክ ሰብስክራይብ እና ሼር አድርጉ። የቁምነገር ቤተሰብ ያልሆናችሁ እንደዚሁም ቤተሰብ ሆኑ። ለሁሉም ጓደኞቻችሁ እንዲደርስ ሼር አድርጉ ሐሳቡን። ዛሬ የማሳያችሁ ነገር ምንድነው? በቴሌግራም ላይ የተፈጠረው አዲስ ነገር አለ። እሱን እንዴት እንደምንጠቀምና እዛ ውስጥ ያሉ አንዳንድ ነገሮችን ለማሳየት እሞክራለሁ። ቴሌግራም እንግዲህ ከዛሬው ከነበረው የድሮ የኦሪጂናሏ ቴሌግራም ማለት ነው። ይቺ የምታዩት ኦሪጂናሏ ቴሌግራም አዲስ ነገር ይዞልን መጥቷል። ይህ አዲስ ነገር ምንድነው የሚለውን ወደ ውስጥ ገብተን እናያለን። ስለዚህ ምንድነው የምናደርገው? ቴሌግራም አፕሊኬሽን ላይ እንገባለን። ቴሌግራም አፕሊኬሽን ላይ ከገባን በኋላ ፋይላችን ላይ እንገባለን። የኛ ፕሮፋይል ላይ ማለት ነው። እዚህ ጋር እንደምታዩት እኔ ፕሮፋይል ላይ ገብቻለሁኝ። የኛ ፕሮፋይል ላይ እዚህ ጋር ገብቻለሁ። ስለዚህ እዚህ ፕሮፋይል ላይ ብዙ አሬንጅ የምናደርጋቸው አዳዲስ ነገሮች ይኖራሉ። ከዛ ቀጥሎ ፕሮፋይሉ ቀጥሎ ወዴት እንገባለን? እዚህ ጋር ሴቲንግ የምትላለች ወደ ሴቲንግ እገባለሁ ማለት ነው። ሴቲንግ የሚለው ላይ አንዴ ክሊክ ታደርጋላችሁ። ይህን ክሊክ ካደረጋችሁ በኋላ ፕሮፋይል እንደዚህ ይከፈታል። ፕሮፋይሉ እንደዚህ ይከፈታል። ይሄ ፕሮፋይል እንደዚህ ከተከፈተ በኋላ ምንድነው እዚህ ጋር የምናዘጋጃቸው አንዳንድ መረጃዎች አሉ። እሱን እናያለን ማለት ነው። ኖቲፊኬሽን በተመለከተ ኖቲፊኬሽን ሳውንድን በተመለከተ እንዳይረብሻችሁ ከፈለጋችሁ እዚህ ውስጥ ያሉትን አንዳንድ ነገሮች ያው ሳይለንት ወይም ኦፍ ማድረግ ትችላላችሁ ማለት ነው። የፕራይቬት ሳውንዱ ስታወሩ እየጮኸ እንዳያስቸግራችሁ ፕራይቬት ሳውንዱን የግሩፓችሁን እንደዚሁም ቻናሎችም ካሏችሁ እነዚህን በሙሉ ኦፍ ታደርጉታላችሁ። ድምፁ እንዳይረብሽ ከተፈለገ ማለት ነው። ከፈለጋችሁም እንዲጮህ ከተፈለገ ደግሞ ኦን ማድረግ ትችላላችሁ ማለት ነው። እዚህ ታች ያሉትን አንዳንድ ነገሮች አሉ። እነዚህ በእናንተ በሚመቻችሁ መንገድ ማዘጋጀት ትችላላችሁ። ሲጠራ ደግሞ እዚህ ሪንጉ ሲጠራ ልክ መቀየር ትችላላችሁ። እዚህ ጋር ሪንግ ውስጥ ገብታችሁ መቀየር ይቻላል ማለት ነው። እሱን ያው ስለምታውቁት እንደ አንዳንድ ነገር ለማለት ያክል ነው። ብዙ የተለየ ነገር የለውም። ከዛ ባሻገር ምንድነው እዚህ ዳታ ስቶሬጅ የሚለው ላይ ተገቡና የት ላይ ስቶር ማድረግ እንደምትፈልጉ ማስቀመጥ ትችላላችሁ። ኤክስተርናል ሜሞሪ ላይ ይውላችሁ ወይስ ኢንተርናል ሜሞሪ ላይ ይውላችሁ? ዳታ ኦፍ ሲሆን እንጠቀም ወይስ ዳታ ኦን ሲሆን? ከዛ ባሻገር ዳውንሎድ ሳደርግ ደግሞ ኦን ማለት በዋይፋይ ልጠቀም ወይስ በዳታ ልጠቀም የሚለውን እዛ አንዳንድ ነገሮች እሱን ማስቀመጥ ትችላላችሁ ማለት ነው። ስለምታውቁት አዲስ ነገር ስላልሆነ ነው ወደዚህ መሄድ የፈለኩት ብዙም ያልፈለኩት ማለት ነው። ሌላው ቻት ሴቲንግ የምትላለች ቻት ሴቲንግ የምትደረግ ጋር እንደምታዩት እዚህ ጋር ቻት ሴቲንግ የምትላለች ቻት ሴቲንግን እንደምታዩት ቻት ማድረግ የምትፈልጉት በምን አይነት መንገድ ነው የሚላለ እዚህ ጋር ክላሲክ ቲሙን ማለት ነው ከለር ቲሙን እናንተ አሬንጅ ማድረግ ትችላላችሁ በሚመቻችሁ መንገድ። እሱ ላይ እዩት። የቻት ሊስት ቪው የሚላለ ቻት ሊስት ቪው በአንድ ላይ ነው ያላችሁ በሁለት ላይ ነው ያላችሁ የሚላለ እሱ እናንተ በመትፈልጉት መንገድ ማዘጋጀት ይችላላችሁ። የሴቲንጋችሁ ደግሞ ናይት ሞድ ይሁን ልክ ከዚህ በፊት አይናችን በጣም መጠበቅ አለብን የሚል ነገር ሰርቻለሁ። እሱን ተመለሳችሁ እዩት። ናይት ሞድ ይሁን ዳርክ ላይ ይሁን ወይስ ላይት ላይ ይሁን የሚለውን እዚህ ጋር እናንተ በሚመቻችሁ መንገድ ማስቀመጥ ትችላላችሁ። የሚላክላችሁ ማንኛውም እዚህ ልክ እንደ ኢሞ ማንኛውም ዳታ ሲቀመጥላችሁ ይችን ኦን ብታረጓት የሚላክላችሁ ፒክቸር ወይም ቪዲዮ አብሶሉትሊ ምን ይሆናል ሴቭ ይሆናል ማለት ነው። ስለዚህ እሱ የስልካችሁ ብዙ ሜሞሪ ካላችሁ እነዚህን ነገሮች ኦን አድርጋችሁ ያው ሴቭ እንዲሆን ማድረግ ትችላላችሁ ማለት ነው። ይሄ ነው አንዳንድ ነገሮች ለማለት ያክል ነው። ያው ላንጉጁ ምን ሆነ እናንተ በሚመቻችሁ መንገድ አዘጋጁት። እኔ ማሳየት የፈለኩት በጣም አዲሱ ነገር የምንለው እዚህ ጋር ፎልደር መጥራለች እና ይችን ፎልደር አሬንጅ አድርጋችሁ እናንተ በመፈለጉት መንገድ ማዘጋጀት ይችላልላችሁ ማለት በጣም አዲሱ ነገር ይሄ ነው። ፎልደር ስታለች አዲስ ነው የመጣች ነች። እዚህ ጋር እንደምታዩት እኔ በብዙ አይነት ፎልደር አሬንጅ አድርጌያለሁ። ፖፑሌሽን ኢሜል ክሬት አድርጌያለሁ። አንሪድ የሆኑትን አንድ ላይ ክሬት አድርጌያለሁ። ያሳያችኋል። ፍሬንድስ የሆኑትን አንድ ላይ ፍሬንዶችን ብቻ ክሬት አድርጌያለሁ። ፋሚሊ ፎልደር ክሬት አድርጌያለሁ። ማይ ቤስት የምንላቸውን ፍሬንዶች እዚህ ጋር አድ አድርጋለሁ ማለት ነው። ስታፍን በሙሉ አንድ ላይ ለብቻ ክሬት አድ አድርጌያለሁ። ስለዚህ ልክ እንደዚህ አይነት ፎልደር ክሬት እያደረጋችሁ እናንተ መጠቀም ይችላልላችሁ ማለት ነው። አዲስ ክሬት ማድረግ ከተፈለገ ልክ እዚህ ጋር ክሬት ኒው ፎልደር የምትላለች እናንተ ኒው ፎልደር ክሬት እዚህ ጋር ክሊክ ስታደርጉ ለምሳሌ ክሊክ እናድርገና ነው ውስጥ ክሊክ ስታደርጉ እዚህ ጋር ስም እንድታስገቡ ያግዛችኋል። ቻት የምታደርጓቸውን
ጓደኞች አድ እንድታደርጉ ይጋብዛችኋል። እዚህ ጋር አድ አድርጋችሁ የፈለጋችሁትን ፎልደር ክሬት ማድረግ ትችላላችሁ ማለት ነው። ስለዚህ ቴሌግራም ላይ ልክ እንደማንኛውም በተለያየ የፎልደር ኔም ክሬት አድርጋችሁ መጠቀም እንደምትችሉ ለማሳየት ነው። ይሄ በጣም አዲስ ነገር ነው የቴሌግራም ያመጣለን እዚህ ጋር እንድትጠቀሙት ነው። እስቲ ክሬት ያደረኩትን የፎልደር አይነቶች እዚህ ጋር እንደምታያቸው ከላይ በኩል ያያችኋቸው ነው። ኦል የምትል እንዳለ ተቀምጣለች። ከዛ ምንድነው ፖፑሌሽን የምትል አሁንም ተቀምጣለች። ሌላ ፎልደር ነች እቺ አንሪድ ያያችኋት። አሁን አንሪድ የሆኑትን እኔ ያላነበብኳቸውን ሙሉ በሙሉ በዚህ መንገድ ያስቀምጥልኛል ማለት ነው። ያያችሁት ነው። ፍሬንዶች ላይ መልእክት ካለ ፍሬንዶች ላይ በዚህ መልኩ ያስቀምጥልኛል ማለት ነው። ፍሬንዶች ላይ አዚስ ይቀመጣሉ። ቴሌግራም የሚጠቀሙ ፍሬንዶችን ወይም እናንተ አድ የምታደርጓቸው ፎልደር ውስጥ አድ የምታደርጓቸው ፍሬንዶች ማለት ነው። ከዛ ቀጥሎ ፋሚሊ የሚል አስቀምጫለሁ። ፋሚሊ የሆኖቻችሁን አንድ ላይ የፋሚሊ ውስጥ ኮሙኒኬት ሳደርግ የፋሚሊ ሜሴጅ ቢመጣ እዚህ ጋር ይቀመጣል ማለት ነው። ማይ ቤስት የምትሏቸውን ፍሬንዶች ወይም ማይ ቤስት የምትሏቸውን ግሩፖች ሊሆን ይችላል፣ ዌብሳይት ሊሆን ይችላል። የፈለጋችሁትን እዚህ ጋር አድ አድርጋችሁ ማየት ትችላላችሁ ማለት ነው። ስታፍ የሚል አለ። የስታፍ ፎልደር አለኝ። ልክ በዚህ መንገድ የቴሌግራም ፎልደራችሁን አሬንጅ አድርጋችሁ መጠቀም ትችላላችሁ። ይሄ በጣም አሪፍ ነገር ነው። ልክ እንደማንኛውም ፎልደር በማብዛት ወይም ፎልደር ክሬት በማድረግ መጠቀም እንደምትችሉ ያሳያል። ይሄን ነው የሚመስለው። ይሄንን የማትፈልጉት ካለ ትመለሱና እዛው ላይ የማትፈልጉት ካለ ትመለሱና 3 ነጥብ አለች ላይ በኩል 3 ነጥብ አንዴ ክሊክ ታደርጉና ሴቲንግ ላይ አሁንም ሴቲንግ የምትላለች እዚህ ጋር ሴቲንግ ላይ ክሊክ ታደርጉና የማትፈልጉት ካለ ዲሊት ማድረግ ትችላላችሁ ማለት ነው። የማትፈልጉት ካለ ፎልደራችሁ ላይ ትገቡና እዛ አሁን ይሄን እኔ አንሪድ የሚለውን ካልፈለኩት አንዴ ክሊክ ታደርጉትና ዲሊት ማድረግ ይቻላል። ታያችሁ እዚህ ጋር በዚህኛው በኩል በቀኝ በኩል 3 ነጥብ አለች። ለምሳሌ ስታፍ የሚለውን ካልፈለኩት እኔ ስታፍ ላይ አንዴ ክሊክ አደርጋለሁ። ኤዲት ማድረግ ይቻላል፣ ዲሊት ማድረግ ይቻላል። ያያችሁ ነው። ኤዲት ማድረግ ይቻላል፣ ዲሊት ማድረግ ይቻላል። ስለዚህ የቴሌግራም አዲሱ ፊቸር ይሄን ነው የሚመስለው። ከተመቻችሁ ላይክ ፎሎ እና ሼር አድርጉ ለሁሉም ጓደኞቻችሁ እንዲደርስ። በዚህ መንገድ ተጠቀሙበት። እንግዲህ አመሰግናለሁ። መልካም ጊዜ እመኛለሁ። ባይ ባይ።